ሰላም ቤተሰቦች እንዴት ናችሁ? ዛሬ በአዲስ ሐሳብ በአዲስ ርዕስ ተገናኝተናል። አይታችሁ ከሆነ በህይወታችን ውስጥ የሆነ ነገር እንጀምራለን። በፍቅር ህይወታችን ሊሆን ይችላል፣ በስራችን ሊሆን ይችላል፣ በትምህርታችን ይሆናል። ብቻ በአንድ ህይወት አጋጣሚ የሆነ ነገር እንጀምራለን። ከዛ ከዳር ሳናደርሰው ሌላ አዲስ ነገር ያጓጓልና ወደ ሌላኛው እንሄዳለን። እንከረበታለን፣ ብዙ ፋይል እንከፍታለን፣ ግን አንዱንም አንጨርስም፣ ግን ብዙ እንጀምራለን። እንዴ ይሄንን ሳውራ ይሄማ የኔ ጸባይ ነው ልትለኝ ትችላለህ። ግን ያንተ ብቻ አይደለም እህቴ፣ ያንቺ ብቻ አይደለም፣ የኔም ነው፣ የሁላችንም ነው። ጀምረን አንጨርስም፣ ብዙ ነገር እንጀምራለን። ብዙ ስራ፣ ብዙ ትምህርት፣ ብዙ የፍቅር ግንኙነት ውስጥ እንገባለን፣ ግን አንዱንም ከዳር አናደርሰውም። ከዛ ለራሳችን ምን እንለዋለን? አይ እኔ እኮ አረባ፣ በቃ መጀመር ብቻ አልጨርስም እንላለን። ለምንድን ነው ማንጨርሰው? እሱን ካወቅን መጨረሱ በጣም ቀላል ይሆናል። ስለዚህ ጀምረን የምናቆመው ለምን እንደሆነ እንነጋገራለን። ከዛ መፍትሄውን አወራችኋለሁ። በተጨማሪ ብዙ ሳይኮሎጂስቶች፣ የስኬት አጥኚዎች የተስማሙበት አንድ የስኬት ሚስጥር አለ። ይሄ ሚስጥር ባይዘዌ ጂኒየስነት አይደለም፣ ወይም ጉብዝና ስማርትነት ምናምን አይደለም። ምንድን ነው ካላችሁኝ፣ እስከ መጨረሻው ጠብቁኝ እነግራችኋለሁ። በተለይ ጀምሮ ለመጨረስ በጣም የሚጠቅመን ህግ ነው። አብራችሁን ቆዩ። አዲስ የሆናችሁ ለቻናላችን ቤተሰብ ሁኑ ሰብስክራይብ በማድረግ። በተጨማሪ በየቀኑ አዳዲስ ቪዲዮ ስንለቅ ማሳወቂያ እንዲደርሳችሁ የደወል ምልክቷን መጫን አትርሱ። ጠዋት ከአልጋችሁ ስትነሱ፣ ማታ ወደ አልጋችሁ ስትገቡ የሚያነቃቁ የሚያስደስቱ አጫጭር መልእክቶች በእጅ ስልካችሁ እንዲደርሳችሁ የምትፈልጉ ከሆነ በቴሌግራም አድራሻችን አት ኢንስፓየር ኢትዮጵያ ብላችሁ የቻናላችን አባል መሆን አትርሱ። ስለዚህ መጀመሪያ መመለስ ያለብን ለምንድን ነው ጀምረን የማንጨርሰው? ምክንያቱን ማወቅ አለብን። ምክንያቱም ችግሩን ባወቅነው ቁጥር ለመፍትሄው ብዙ መንገድ እንቀርባለን። የመጀመሪያው ብዙ ሐሳብ ይመጣብናል። ብዙ እናስባለን፣ ብዙ እንሞክር እንላለን፣ የሰዎችን ሐሳብ እናደምጣለን። እንደውም አንድ ዩኒቨርሲቲ ኦፍ ኮሎምቢያ የቢዝነስ ስኩል ውስጥ አንድ ጥናት ተጠንቶ ነበረ። ጥናቱ ምን መሰላችሁ? ሰዎች ለተለያየ ዓላማ ገንዘብ ሴቭ እንዲያደርጉ እንዲያስቀምጡ ተደረገ። ግማሾቹን ደግሞ ለአንድ ዓላማ ብቻ ሴቭ አድርጉ ተባሉ። መጨረሻ ላይ ጥናቱ ያሳየው ውጤት ለብዙ ነገር ሴቭ ያደረጉት ሰዎች አንዱንም ሳያሳኩ ቀሩ። ለምን? ብዙ አሰቧ፣ ለአንዱም ሳይሆኑ ቀሩ። አንዱን ለማሳካት ገንዘብ ሴቭ ያደረጉት ደግሞ እሱን ጨርሰው ለሌላ ሴቭ ማድረግ ጀመሩ። እኛም ብዙ ፋይል ከፍተን አንዱን ሳንዘጋ ወደ ሌላው የምንሄድበት ዋነኛው ምክንያት ብዙ ሐሳብ ስለሚመጣብን ነው። ሰዎች የተለያየ ነገር ሲነግሩን ስለምንቀበል። ሌላኛው ጀምረን የምናቆመው ለምንድን ነው ካላችሁኝ፣ ትዕግስት እናጣለን። አይ በቃ እኔ ሌላ ብጀምር እኮ በአቋራጭ የምፈልግበት እደርሳለሁ፣ የአሁኑ ረጅም መንገድ ነው እንላለን። ጥሩ፣ አቋራጩንም እንጀምረዋለን። ይሄኛውም አቋራጭ ይረዝምብንም፣ አይ ሌላ አቋራጭ ደግሞ አለች ብለን ወደ ሌላው እንሄዳለን። በዚህ ምክንያት ብዙ ነገር እንከፍታለን፣ እንሞክራለን፣ ግን አንዱንም አንጨርስም። ሌላኛው ደግሞ ጀምረን የማንጨርሰው መጨረሻ ላይ ባይሳካስ፣ እንደፈለግኩት እንደጠበቅኩት ባይሆንስ እንላለን። ለእሱም የሚገርም መፍትሄ አለኝ። ሌላ ደግሞ በቃ አንድ ነገር እንጀምርና እንዳንጨርስ የሚያደርገን መጀመሪያ ስንጀምር የነበረው ፍላጎታችን እየቀነሰ መሄዱ ነው። አይታችሁ ከሆነ በፍቅር ግንኙነት ውስጥ ሊሆን ይችላል። መጀመሪያ አካባቢ ከዛ ሰው ጋር ስንተዋወቅ፣ በስልክ ስናወራ፣ ቴክስ ስንደራረግ ትልቅ ኤክሳይትመንት ውስጥ እንገባለን። በቃ የሚገርም ፋንታሲ ደስታ ውስጥ ነው ያለነው። ከዛ ወደ መሃል እየገባን ስንመጣ፣ የሆነ ስቴፕ ስንሄድ፣ አይ ለዚሁ ነው እንዴ እንላለን። ከዛ የጀመርነውን ሳንጨርስ ሌላ ነገር ውስጥ እንገባለን። ስራም ሊሆን ይችላል። አዲስ የገባንበት ስራ መጀመሪያ አካባቢ ስለዛ ስራ አውርተን አንጠግብም። አይ የአሁኑ ስራ እኮ የሚገርም ነው ብለን ለሰው ሁሉ እናወራለን፣ እኛም ደስ ይለናል። የሆነ ሰዓት ላይ ግን ይሰለችናል፣ አንጨርሰውም፣ ወይም ከዳር አናደርሰው። ፕሮጀክት ይሆናል፣ ትምህርት ይሆናል። የሆነ ትምህርት እንጀምርና አይ በቃ ሌላ ደግሞ የሚያዋጣ አካውንቲንግ ሳይሆን አሁን የሚያዋጣው ማኔጅመንት ነው፣ እሱን እናቆምና አይ ህግ ነው የሚያው፣ ኧረ በዚህ ሰዓት ምንም መማር አይጠቅምም፣ ቢዝነስ ብጀምር አይሻለኝም እንላለን። ቢዝነሱንም እንጀምራለን። ጫማ እንነግድና አሁን የሚያዋጣው ባክ ሰዓት ነው እንላለን። ሰዓቱን እንሄድበትና ይሄ ሌላ ቢዝነስ ተገኝቷል እንላለን። ይሄ ሁሉ መጀመሪያ የነበረን ስንጀምር የነበረን ፍላጎት ስለሚቀንስ ነው። ታዲያ ምን እናድርግ? ስለ መፍትሄው አወራችኋለሁ። አሁን ልንገራችሁ መፍትሄው። ከአምስተኛው ልጀምር።
አምስተኛው መፍትሄ ፓርኪንሰን ነው ይባላል። ይሄ ህግ ምን መሰላችሁ? አንድ ነገር ባሳደር ነው ባስቀመጥ ነው ቁጥር ከነበረው አቅሙ ይበልጥ ይገዝፋል ይላል። ለምሳሌ የሶስት ሰዓት ስራ ቢኖርና እኔ በቃ በዚህ ሳምንት ጨርሰዋለሁ ካልን እያደረስ ይመጣ እየገፋስ ይመጣ ቀኑ በጨመረ ቁጥር ስራውን የመጨረስ አቅማችን እየጠበበ ይመጣል። ለምን ይገዝፍብናል? የሶስት ሰዓት ስራ ይነበረው አይ አንድ ቀን ይፈጃል እንላለን እየገፋስ ሄድ አይ አሁንማ ብዙ ሰዓት የሚፈጅ ስራ ነው ስለዚህ ጊዜው ስጄ ልስራው እንልና ብንጀምረው እንኳን አንጨርሰው። ስለዚህ መፍትሄው ምን መሰላችሁ? የጊዜ ገደብ ማስቀመጥ ወይም ቀነ ገደብ ማስቀመጥ። ምን ማለት ነው? የሶስት ሰዓት ስራ ከሆነ ለሳምንት ሳይሆን መቅጠር ያለብን አሁን ከሰዓት ቤቴ እንደገባው ሰራዋለሁ ብንል እንሰራዋለን። ለምን? የጊዜ ገደብ አስቀመጥና በቃ 3 ሰዓት ነው በ3 ሰዓት መሰረት እንጨርሰዋለን። ወይ ደግሞ ማታ እንደገባው ሳልሰራው አላድርም ብንል በቃ አቀለል ነው። ለምን? የጊዜ ገደብ አስቀመጥን። አራተኛው መፍትሄ ምን መሰላችሁ? ደመነብሳችንን ማመን ይባላል። ምን ማለት መሰላችሁ? አንድ የሆነ ስራን እንጀምራለን ወስነን እኮ ነው የገባንበት። ከዛ የሆነ ሰዓት ላይ ግን መጠራጠር እንጀምራለን። አይ እንዳሰብኩት አይደለም ባቆመውና ሌላ በመወከር ወይ አቋራጭ መንገድ ብሄድ እንላለን። እንደዛ አይነት ሐሳብ ሲመጣብን ማድረግ ያለብን መጀመሪያ ወስነን ስንጀምር የነበረውን ሐሳባችንን ወይም ደመነፍሳችንን ማመን ያለብን። አይ ልክ ነበርኩኝ በቃ በትክክል መርጫለሁ ይሄን ሳልጨርስ ሌላ ጋር አልጀምርም እንላለን። ተሳስተሃል እኮ በዚህ መንገድ መሄድ የለብህም አይ አሁን ሌላ ብትሞክር የሚለንን ሰው አለመቀበል አይ እኔ ደመነፍሴን አምናለሁ ማለት። አንዳንድ አይታችሁ ከሆነ በጣም ረጅም ጊዜ ወስደን ያሰብንባቸው የተጨነቅንባቸው ነገሮች እንዳሰብናቸው ስኬታማ አያደርጉንም። አንዳንዴ ግን በቅጽበት በቃ በሆነች ሐሳብ መጥቶብን በቃ ይሄን አደርጋለሁ ብለን የወሰነው ውሳኔ ከዳር ይደርሳል ወይም ይሳካል። ስለዚህ ደመነፍሳችንን ማመን አለብን። ሶስተኛው ትናንሽ ነገሮችን በመጨረስ የመጨረስን ኮንፊደንስ ማዳበር። ምን ማለት መሰላችሁ? የሆነ ነገር በጣም አስደስቷችሁ ትጀምሩትና ግን ስታዩት ረጅም ይሆንባችኋል። አይገፋም አይ በቃ ይቅርብኝ እንላለን። ለምሳሌ አሁን ብዙ ሰዎች ስለ ፍቅር እስከ መቃብር መጽሐፍ ሲያወሩ ሰምታችሁ ይሆናል። አይ እሱ መጽሐፍ ማንበብ አለብኝ በጣም ቆንጆ መጽሐፍ ነው እንላለን። እውነት ነው ቆንጆ መጽሐፍ ነው። ማንበብ እንጀምራለን። ከባዱ ነገር 450 ገጽ ነው መጽሐፉ ወደዛ አከባቢ ነው። ስለዚህ ምን እንላለን? አይ ምንም ምርጥ መጽሐፍ ቢሆን የሚሰለች ነው ቲብዛቱ እንልና የሆነ ሰዓት እናቆማለን። ከዛ ሌሎች መጽሐፍ ላምብብ ስንል ያ ስሜት ይመጣብናል። አይ እኔ ጀምሬ መጨረሰው አይደለሁም እንላለን። እንደውም ይሄን ቪዲዮ ከምትከታተሉ በእርግጠኝነት አብዛኞቻችሁ የኔ ችግር ነው ብዙ መጽሐፍ ጀምራለሁ ግን አልጨርሰውም ችግሬ ነው ልትሉ ትችላላችሁ። እንደዚህ አይነት ችግሮች የሚፈቱት አሁን ባልኳችሁ መንገድ ነው። በትናንሹ የመጨረስን ሀቢት ወይም ልማድን መለማመድ። ምን ማለት መሰላችሁ? ለምን የ400 ገጽ መጽሐፍ ታነባላችሁ ወይ የ300? እንዲህ አድርጉ። የ70 ገጽ መጽሐፍ አንብቡ። ትናንሽ በአጭር ጊዜ የምትጨርሷቸው ወይ አርቲክሎች ይሆናሉ መጽሔቶች ሊሆኑ ይችላሉ። 20 ገጽ 50 ገጽ ብቻ ከ100 ገጽ ያነሰ ፔጅ ያላቸው መጽሐፎችን ማንበብ። ከዛስ 100 ገጽ ማንበብ ስትለምዱ 70 ገጽ ማንበብ ስትለምዱ በ50 ገጽ ኮንፊደንሳችሁ ስታዳብሩት አይ እኔ ጀምሬ መጨረሳው ነኝ የሚል ኮንፊደንስ ውስጣችን ስለሚገነባ ትልቁም ቢመጣ ከወደድነው እስከ መጨረሻው እንጨርሰዋለን። ስለዚህ በትናንሹ መጀመር። ሁለተኛው ከአመለካከት ወይም ውስጣችን ካለ እምነት ጋር የሚያያዝ ነገር ነው። እንደምንጨርስ ማመን አለብን። ብዙዎቻችን አይ እኔ ጀምሬ ማቆም ሰው ነኝ እያልን ለራሳችን ደጋግመን ከመንገራችን የተነሳ መጨረስ የምንችለውን ነገር ሁሉ ሳንጨርስ እንቀራለን። እና መንገር ያለብን ለራሳችን እንደምንጨርስ ነው። እንደውም አንድ በጣም የሚገርመኝን ስቶሪ ልንገራችሁ። በ1968 የዓለም ኦሎምፒክ ነው እና ማራቶን ላይ ነው እና ይሄ ሯጭ እንዳጋጣሚ 90ኛ ኪሎ ሜትር ጋር ሲደርስ ጉልበቱ ተጎዳ። ማቆም ይችላል እኮ ግን አላቆመም። ጉልበቱ ላይ ጨርቅ ጠመጠመና መሮጥ ጀመረ። ሰዎች ተገረሙ። የሚገርማችሁ እኮ እዛ ውድድር ላይ 75 ሰዎች ተሳትፈዋል። 57ቱ ናቸው የጨረሱት። ሌሎች 18 እኮ አቆመዋል። እሱም ማቆም ይችላል ግን ተጎርቶም ቢሆን ቀጠለ መሮጥ። እንዳጋጣሚ ሆኖ በዛ ውድድር ላይ ኢትዮጵያዊው ማሙ ወልዴ አሸነፈ። ሌሎችም ሯጮች አሸናፊውን ተከትለው ገቡ። ሰዎች ወደ የቤታቸው ተበተኑ። ፀሐይ ጨለመች። ይሄ ያልኳችሁ ሰው ግን አሁንም እየሮጠ ነው። የሚገርማችሁ ውድድሩ ካለቀ ከሶስት ሰዓት ተኩል በኋላ የውድድሩ መጨረሻ ላይ ደረሰ። ሰዎች ተገረሙ። ጋዜጠኞች ተሰበሰቡ። ካሜራቸውን ይዘው ተጠጉት። አንድ ጋዜጠኛ ጠጋ አለና
ምን አስበ ነው እንዴት ተጎርተ ውድድሩን ይጨርስከው አለ ሰውየው ሯጩ በዛ ድካምና ህመም ውስጥ ሆኖ መለሰ አገሬ ላከችኝ እንድጀምር ብቻ አይደለም እንድጨርስም ነው አለ አንዳንዶቻችን አይታችሁ ከሆነ በዙሪያችን ካሉ ሰዎች ጋር ራሳችንን እናነጻጽረና አይኔ አረባም እኮ እነሱ እዛ ደረሱ እኔ ግን መድረስ አልችልም እንልና የጀመርነውን እናቆማለን ወይ ጓደኛችን ቢሆነ ነገር ሲያልፍለት እናይና እኔም በሱ መንገድ ብሄድ ብለን የራሳችንን ትተን በሌሎች ሰዎች መንገድ እንሄዳለን ግን አንድ ነገር መርሳት የለብንም እኛም የተፈጠርነው እንድንጀምር ብቻ አይደለም እንድንጨርስ ነው እንደዚህ ሰው ማሰብ አለብን ማመን አለብን የመጨረሻው በጣም ወሳኙ ህግ ገና ከመግቢያው እንዳልኳችሁ ብዙ ሳይኮሎጂስቶች ይስማሙበታል ብዙ የስኬት አጥኚዎች ይሄ ለብዙ ሰው የስኬት ሚስጥር ነው ይላሉ ጂኒየስነት አይደለም እንቢ የማለትን ጥበብ መልመድ እንቢ የማለት ጥበብ ስንለምድ የጀመርነውን እንድንጨርስ ብዙ ድል ይኖረናል እንደውም ስቲቭ ጆብስ ምን ይለናል እኔ ብዙ ድሎች መተውልኛል በሺዎች የሚቆጠሩ ግን የመረጥኳቸው ጥቂቶቹ ነው ብዙዎቹን እንቢ በማለቴ በጣም ስኬታማ ሆኛለሁ ብሏል እንደውም ከዚህ በፊት አንድ ስቶሪ ተናግሬ ነበር አንድ ክፍል ውስጥ የ6 አመት የ7 አመት ህፃናቶችን ሰበሰቧቸውና በጣም የሚወዱትን ከረሜላ ማርሽሜሎ የሚባል ከረሜላ ፊት ለፊታቸው አስቀምጡላችሁ እና ይሄንን ከረሜላ ካልበላችሁት ሌላ አንድ ማርሽሜሎ ይጨመርላችኋል ተባሉ አብዛኞቹ አረን ያልጠብቅም ብለው እዛው ከፋፍተው በሉት ለመጠበቅ የሞከሩት ጥቂቶች ናቸው ግን የተሳካላቸው ደግሞ በጣም እጅግ ጥቂቶች ናቸው በጣም የሚቆጠሩት ናቸው እና ማርሽሜሎን ሳይበሉ ጠበቋቸው በጣም ተገረሙ አጥኚዎቹ ሌላ ማርሽሜሎ ሰጧቸው በህይወታቸው መጨረሻ ግን እነዚህ ሳይበሉት የቀሩት በጣም ስኬታማ ሆኑ በትዳራቸው ደስተኛ ናቸው ጥሩ ገንዘብ ገቢ ያላቸው ጥሩ ስራ ይሰራሉ እነዛ ደግሞ ላጥላጥ አድርገው የበሉት ደግሞ ሚዝረብል የሆነ ላይፍ በቃ ማያስደስት እዚህ ግባም የሚባል ላይፍ ነበር የሚኖሩ ግን እንዴት ነው ታዲያ እነዚህ ልጆች ሳይበሉ የቀሩት በጣም የሚያጓጓ ከረሜላ ነው ማንኛውም ህፃን ልጅ ፊት ለፊቱ ቢቀመጥለት ላጥ አድርጎ የሚበላው ነገር ነው እነዚህ ጥቂት ተማሪዎች ያልበሉት እንዴት ነው ብለው አጥኚዎቹ ሲመራመሩ ያው ካሜራ አስቀምጠው ነበር ሲቀርጻቸው የነበረውና ልጆቹ ያልበሉት ዋንኛው ምክንያት ማርሽሜሎ ፊት ለፊታቸው ቢቀመጥም እነሱ ግን ወደ ሰማይ ነው የሚያዩት ወደ መስኮት ነው የሚያዩት ውጪ ውጪ ነው የሚያዩት በፍጹም ተሳስተው ወደ ከረሜላ አይው ወይ ያጎነብሳሉ በዚህ ምክንያት ማርሽሜሎን ሳያዩት ስለቀሩ አልጓጉም አልበሉትም እኛም አንዳንድ ጊዜ የጀመርነውን ማንጨረስበት ዋንኛው ምክንያት የሌሎችን ሰዎች እናይና አንጓጓለን እንዴሱ እኮ ባጭር ጊዜ መኪና ገዛ ይሄን ቢዝነስ ጀምሮ ስለዚህ ኔ ለምን እሱን አልሰራም እንዴሱ እኮ እንደዚህ አይነት የትምርት ፊልድ መረጠና አሁን ተሳካለት እንላለን ስለዚህ የመጨረሻውና በጣም ወሳኙ ነገር ምንድነው እንቢ የማለትን ጥበብ መለማመድ እጄ ላይ ያለውን ሳልጨርስ ምንም ነገር አልጀምርም ስራዬን ሳልጨርስ ሌላ ስራ አልጀምርም ትምርቴን ሳልጨርስ ይሄኛውን ሌላ ትምርት አልጀምርም አሁን ያለኝን የፍቅር ግንኙነት ከዳር ሳላደርስ በፍጹም ሌላ ነገር ውስጥ አልገባም ማለት ነው ያለብን እንደዛ ባለን ቁጥር ትኩረታችን ይሰበሰባል ብዙ የስኬት ሚስጥሮች ይገለጡልናል እንጸናለን የምንፈልገው ነገር ጥግ እናደርሳለን ጀማሪዎች ብቻ ሳይሆን ጨራሾች እንሆናለን ቤተሰቦች ካወራንባችሁ መፍትሄዎች መካከል ከአምስቱ ውስጥ የትኛው ይበልጥ ተመቻችሁ ኮመንት አድርጉልን እናንተም ቢጨመር ይሄ እኮ ጀምረን እንድንጨርስ ይረዳናል የምትሉት መፍትሄም ካለ ኮመንት አድርጉልን እናመሰግናለን።